ይሁን ለት ለንጉሱ ወደ ማደሪያው ይግባ ወደ መቅደሱ ወደ ማደሪያው ይግባ ወደ መቅደሱ ክብር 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 በመስጋና እጅግ ለተፈራ ለሆነው ገናና እጅግ ለተፈራ ለሆነው ገናና በመቅደሱ ምስጋናዬን አሰማለሁ ያው የነጉዘ እንደምም ተዘርግቶ ከጀለማው ገጂ ነጥቆ አውጥቶ ወደ ፍቅሩ መንግስ አስገባኝ ጎትቶ የምህረደጁ ለእኔ ተከፍቶ ያው የነጉዘ እንደምም ተዘርግቶ ከጀለማው ገጂ ነጥቆ አውጥቶ ወደ ፍቅሩ መንግስ አስገባኝ ጎትቶ ኢየሱስ ቤዛዬ አዳኝ ስለሆነ ቅዱሱ ባለበት በውስጠኛው ስፍራ አገልጋይ አረገኝ ስሙን እንድጠራ በምህረት ገባው ማን ሊከለክለ ኢየሱስ ቤዛዬ አዳኝ ስለሆነ ቅዱሱ ባለበት በውስጠኛው ስፍራ አገልጋይ አረገኝ ስሙን እንድጠራ Capone.